አሁን ጸዴ ጨዋታ ነው የምንጫወተው አንዲሽ መፎገር ምናምን አይቻልም ሞላውል ምናምን ወፍ ሁልሽም የናታችን ፎቶ ላይ በአንድነት ተመያል አይ ወይ ጥፊ አንተ አቀላህት እርግጠኛ ነኝ እጀናንሴ ብላኬን በለው ከለሮ ነው ነው ረዱ መሰልኩት እንዴ ምሽወድለ በልበልበል ዝም በል ሲጅህን ይሄን ግዜ እኮ መስታውቱ ተሰብሯል እና ለዚህ ስንት ገንዘብ እንዳወጣበት ታውቃላችሁ? እድሉ ስለተሰጠኝ በልጆቼ ስም አመሰግናለሁ። ግን በአካል ቢሆን ኖሮ ጥሩ ነበር። ከረሙ ታመረ ባከ። ባክ ይባላል ሺ ሳሚ። ብድር በምድር ማለት ነው። አረ በሚገባው ነገሩት እንዴ? ዱቤ መመለስ እንደ ማለት ነው። አይታችኋል? ሁላችሁም አይታችኋል? እኔ ያደረኩት ምንም ነገር የለም። ይሄው ራሱ አለች። ራሱ ነው። አንቺ ነሽ? ማን ነው? እኔ አላቅም። አባዬ አሁን በእናታችን ስም ወይም በሚስትህ ቃለ መሐላውን እንፈጽማለን። በእናንተ ጦስ የእናታችሁ ፊት ጠቆረ። ኑሮን ያጠቆራት አላልክም እንዴ? ጌታ መታች ልጅ። እሺ አሁን ይህን ጨዋታ ማለት ነው ብሔር፣ ዘር፣ ቀለም ምናምን ሳንለይ የጨዋታውን ስነ ምግባር ይዘን ለምን ኦሎምፒክ ላይ አናስመዘግበው? እንዴ ቻቪ አረመዳን ያለሙሰጣት እንዴ? የት ነው? እሺ የጨዋታው ስም አይኖ ዘ ኪለር። ገዳዩን አውቀዋለሁ ማለት ነው። ቴንኪ ዲክሽነሪያችን፣ እናመሰግናለን። ሁሉም ሰው ይህን ጨዋታ ወዶ እንደገባበት የታዘዘውን ትዕዛዝ በአግባቡ እንደሚፈጽም በእናታችን ስም ቃል እንገባለን። አንሱ ቁጥር እንትን የአኬር ቁጥሬ ሶስት ናት። አንተ ሳታፈር ረዱ ፊት ለፊት እኔን ትጠቅሰኛለህ እንዴ? እቺ ልጅ አበላሽ። መጥቀስ አይደል እንዴ ጨዋታው? ለምን ረዱ ፊት ትጠቅሰኛለህ? በቃ ሌላ ነጭ። አሁን ደግሞ አራት ነው። አራት ገዳዩን አውቀዋል። ማን ያባዬ ደበና ይታዘዝ። በቃ ወናዘዝ ይዛዘዝ። የመጀመሪያው ፈርደኛ ዛለሁ። የመጀመሪያው ፈርደኛ ምንድነው? አዎ ትያሰለፍ ጋር ይደውሉና እወድሻለሁ ብለው ይነግራሉ። ለምን ይቀራል እንዴ? እንዴ ቀልዳለ እንዴ? አረ አረ ተዛዝ ነው። ይሄ ወይ ተራ አንተ ቆይ ያሰለፍ ቁጥር አንተ ጋር እንዴት ተገኘ እንዴ? እንዴ አረ በእናትሽ ነው ቤቲንግ ኮድ ምናምን ቀያየር ስለነበረ ነው እንዴ? ምንድን በሌላ ነገር ልጠረጥሩኝ ባልሆነ። ሄሎ ያሰለፍ ስልክ ነው? በቤት ስልክ መጀንጀን የለመደ ሰው ችግር እኮ ነው። እንዴት ሰላም ነው? ቤተሰብ ሰላም ነው? የበቀደሙ የድር ስብሰባ እንዴት ነበር ብዬ ነው የደወልኩልሽ። ድሻለሁ። አንደኛ በቃ ደል ያለ አንተን ግን ከዛሬ ጀምሮ ባላይ ደስ ነው የሚለኝ። ጨዋታ ነው። ምንድነው? አባን አስከፍቶሃል። ተነስ ሂድ፣ ይቅርታ ጠይቅ። ምንድነው ጨዋታ አይደል? ለያዝ ነው። ምን አጥፍቼ ነው ይቅርታ የምጠይቀው? አንተ
አረ ትዳር እንጂ ባርነት ነው እንዴ ያስኩት? ንቀታያ ንቀኩም ኑራ ቆይና አስረዳሽ ምን ጫወት ነው? ይሄ በዚህ አያያዙ ከሄደ ሱቁ ተዘግቶ ራሱ ውስጥ ሆነ ጠብቅ ይለኛል። የፈርጃ መልኳጉራ ማይሊ ደምቆ የፈዘዘ የዘመን አቆሌ ቅኝታል ባመረት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙጠባብ ሰፊ ሜዳው መንቀብርኩ መቆሜዳው በትውልዱ የማንነት የምንነቀለ ባጋልባና ከንቱ ነገር ሲፈስባባለ ሁሉም ሳለ መሬት ጥቦ ለማነስ ይለፋል ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል በየመስኩ በረጃችን አረሙ በዘብት ዞረላና የተጠምደናል አሻግሮ በማየት ከእምሮ በላይ ልቀን ርቀን ሄደናል ስምንት ሺን ጭልጠርገን ዘጠኝ ከትመናል ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ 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 ሳሚ ምን ሆነህ ነው? ማን ያዝልኝ ብለው ነው? ቀልጂ አንቺ። እኔ ጋሽ ብሬን ይቅርታ ልጠይቃቸው ነው። አይወጡም እንዴ? ትናንትና እንደዛ ይቅርታ ልጠይቀውን ብለህ አጭብጭብል ዛሬ ይቅርታ ልትጠይቀው ነው? ወሮ አንቺ እኮ ሰፊው ህዝብ ነሽ። ብዙ ያልተገለጠልሽ ነገር አለ። ወይሽ ድንጋዩ ምንድነው? ምንስ ማብሮ ይቅርታ ልጠይቅ ነው? ገባኝ ገባኝ። ይቅርታ ልልም ካለ ልፈነክተው። ውሩ ተሸክሜ ማውራት አልችልም። እስቲ እኔን ተይኝ። አንቺ ሌላ ስራ የለሽም እንዴ? አለኝ አለኝ አለኝ። ስለዚህ ላማክር ብዬ ነው ሳሚዬ። ልመረቅ እንደሆነ ታውቃለህ አይደል? እንኳን ደስ ያለሽ። ዲግሪ ልጭኝ ነው? ይገርምሃል፣ እኔ እኮ ሰው ድሮ ዲግሪ ልጭን ነው ምናምን ሲል በፍላሽ ይመስለኝ ነበር። እና በምንድን ነው? እኔ እንጃ። ና ቁጭ። እና ሳሚዬ ለመጽሔ 3000 ብር አምጡ ተብለናል። በመጀመሪያ ደሞዝ እኮ ከፍላለሁ እና አበድረኝ። ውሮ ተሸከማት ተሸከማት እያለኝ ነው። ዞር በይ ከፍል። ዞር ካልኩ ትሰጠኛለህ? አንቺ 3000 ብር የቤት ኪራይ ሽሽት መሰለኝ። አይናችሁ የሚገርፈኝ። በቃ እንደዚህ እናድርጋ። ብሬ ቅርታ እንዲያደርግልህ ላመቻችልህና አንተ ደግሞ ብሩ ለኔ ስጠኝ። መጠቃቀም። ለአንቺ 3000 ብር ከምሰጥሽ ለጋሽ ብሬ 500 ብር ብሰጣቸው ድንጋይ ተሸክመው ይቅርታ ይጠይቁኝ። እንደዛ ነው? እሺ ጠብቅችን ባላቃጥርልሽ። ቱ ምን አለሽ? በል አቃጥረሽ ሞተሻል። ይሄ ነው የሚገርምሽ? 200 ብር ብሰጣቸው እኔን ልጃቸው ረዱን ደግሞ አማቻቸው ነው የሚያደርገው። አልገባኝም፣ ግን እንደገባኝም ቢሆን አድርጌ አቃጥርልሃለሁ። ጠብቅ። እንዴ ምንድን ነው እሱ? ወይ ምትጫጩ? ውሮ 3000 ብር አበድረኝ ብላኝ ከባለቤቴ ጋር ተማክሬ አልኳት። እውነት ነው ሳሚዬ? እንመካከርና አንሰጣትም። ምን ጀመረ ደግሞ? በቃ ሊጨልል ጩባው ጩባው ይላል። አረ ተው አንተ፣ ዱቤ ደብተር ላይ ግጥም ጽፋለሁ ብለህ የሰው ስም እንዳዘፍን። አቡ እኔ ከዘመን ዘመን ተሻጋሪ ትውልድ የማይረሳው ግጥም እያሰብኩኝ ነው። አትበጥብጠኝ። ታዲያ እንደዛ ከሆነ ለምን ድንጋይ ላይ ምናምን አጽፊው? አረ እባክህ። እና ሳሚስ ምን ይሸከም? ይረዱ የረዱ ክፋት ባለ 3 ዲጂት በለው። በቃ በስመ አብ። እባክህ እሷ ልካኝ ነው የመጣሁት። እንትን 700 ብር ከሞላ ላክልኝ ብለሃል። ጩቢት እስቲ በእናትህ በመጀመሪያ ደሞዝ የሚከፍል 3000 ብር አብድረኝ። አቺ ዊኒ ወንድሜ፣ እንዴ ነው ተናናቃችሁት? ምንድን ነው የምታካብደው? በቃ ካይለ ደግሞ ከሱቁ ላይ ስጠኝ ቶሎ በል። ወሮ እኔና ጠይቅኝም። ውይ ወንድሜ፣ እኔ ማንዶ ለአንተ ኖሮኝ ብሰጠ እኮ ደስ ይለኝ ነበር። ችጋራ ይኸውልህ፣ አልሞላም ብሩ። በላት ባክ። አይ ችግር የለውም በቃ እስኪ ሞላ፣ እዚህ ቁጭ ብዬ ይጠብቃል። እዴ ፍራዳ፣ እዚህ ቁጭ ምትይማ ከሆነ አንድ ምርጥ ይኸውልህ፣
የኢንጂነሪንግ ትምህርትንና አርትን አቀላቀ የዘፈንኩት ነገር አለ ሷን ተሰሚልኛለሽ የተወሰነች ሆነ አቃ አይ ቆይ ቆይ ናይስ ናይስ ይላል ያ የሳማ አይ ናይ Chuba is on the mic. Energy is the ability to do work. Tapalash tamrashak machine charashubun elame marak. Kamayraba aukatishale nyal to work. Work is done. Work is done. Woo! Work is done. Work is done. Chuba left the mic. Abra dandi mecha. Atas gabam? Beta samay, no? No, man. Studio no unji. Andi, anta? In zafan physics astamari si zafno sami chalo lubel? Arabak, ane muko, yagat ami wotalay, yalbert anistayin simlis afon di yalkuin nabar. Warenya, yolle. ገና ምን አይተ ዳንሶል ምናምን ካላቀየበት ደሞ ሪላቲቪቲ ቲዮሪ ገን ብዬ ካልገጠምኩኝ ደሞ ሞቻለሁሽ እድትማ ዲግሬንማ እጠቀምበታለሁ በለው እና ታዲያ ዘፈንን ዱክ ብለን ላይብረሪ ነው ምን ሰማው እየተረጎም ነው ምናምን እኮ ምርጥ አይዲያ ነው ለትምህርት ሚኒስቴር ምናምን ልሽጠው እንዴ ያላመረረ አሪፍ ሐሳብ ነበር ግን የሚያቁትንም ታስጠፋቸዋል አረ 700 ብር ከሞላ ስታይ ሊድበት ዲ አልሞላም ባክ 800 ብር ነው ጋሽብሪ ይቅርበሉ ጋሽብሪ አይ ቴክኖሎጂ የድንጋይ አፍጭነህበት ነው ጋሽብሬ ግዴለውትም ይቅር ይበሉኝ አባ ምን አለበት ሳሚን ይቅር ብትለው እኔ በሰራው ስራ ይቅር ብለው ድንጋዩ ስራሱ ይቅር ይለዋል ጋሽብሬ የዛሬን ብቻ ይቅር ይበሉኝ እንጂ በቀጣይ ደህና ድንጋይ ተሸከማለህ ማለት ነው ኧረ አይደለም ቀና ብዬ ማለት ማታ ስትወራጭ አልነበረም አዳርህን ምን ሐሳብ አስቀየረ ከባለቤቴ ጋር ተማከረንና ይቅርታ እንደሚያስፈልጎት ገባን እንደው እስቲ ተማሪዎችንም እንደው አዳር መከረልኝና እኔንም ገላጊ እሱ ችግር የለም አንተ ብቻ ለሳሚ ይቅርታ አድርግለት አሁን ዳታ እኮ ነው ቂም አልያስኩበትም ላንቺ ብዬ ነው እንጂ ምንም አላጠፋውም ነበርኩ ሳሚዬ ግን ዝም ብዬ ሳስበው ከልቡ ይቅርታ ያደረገልሃል መሰለኝ ትንሽ ይቀራሃል ጋሽብሬ እንኳን ደስ አለዎት ባምላክ የትምርት ቤቱ ቦርድ ተሰብስቦ የትምርት ቤቱ ዳይሬክተር እንዲሆኑ በሙሉ ድምጽ ወስኗል ከዚህ ቀደም የነበረው ዳይሬክተር በጨጓራ ምክንያት አቋርጧል ከዚህ ሁሉ መምራን ደግሞ ጥሩ የሥራ አፈጻጸም ያለው ትርሶ ነው ምን የተሻለ የሥራ አፈጻጸም ትለኛለህ የተሻለ ጨጓራ ስላልሎት ነው በለኝ እንጂ ትልቅ ሹመት ነው ትልቅ አላፊነት የወንበር በየወሩ 3000 ብር ታስብልዎታል በወር አንድ ወንበር ይጨርሳለሁ ብለህ ነው ለማንኛውም ስቀልድ ነው ጥሩ ነው እንኳን ይሄን የሚያክል ትምርት ቤት ቀርቶና ያንንም በተሰብ በኃላፊነት ቀጥ አድርጌ የማስተዳድር ሰው ነኝ መልርዳ ወንድሜ እሱን ተተህኔ ነርዳኝ ቆይ እንዴት ድንጋይ ይዘ ያለ ዩኒፎርም አስገቡ ለምኛቸው አንተን ማን ጠየቀ እሱን ነው ቢያንስ ድንጋይ እንኳን አትቀይርም ለውጥ አታደርግም ጋሽብሪ ዛሬ እሱን አስቀይሜ መዋል እንደሌለብኝ ከባለቤቴ ጋር ተማክሬ ነው የመጣሁት እባክህ እስቲ ቁጭ በል ምንድነው የተፈጠረው እሺ ያንተን አይደለም ድንጋዩን ነው
ማታ ከጋሽ ብሬ ጋር አይኖ ዘኪለሪ ረዝም ማን ጭራሽ ድንጋይ ማሸከመ ሳይንስ ፈጣሪ እኮ ድሮም ድንጋይ ጭኖብህ ነበር አባቱ ጋሽ ብሬ ይቅር ይበሉኝ ይቅር ማለት የነበረብኝስ ሰርግህን ነበር ዛሬ ይቅር ካላሉን ከዚህ ቦታ ንቅንቅ አለን ቢያንስ እሱ ከስር አንተ ከላይ ብትሆኑ ኖሮ ለድንጋው አዝኜ ይቅርልህ ነበር Come on, man, mic check, mic check. Wagwan man, Tumiti on the mic, ilan. የሚቀጥለው ግጥሜን ማቀርብላችሁ በእውነተኛ ታሪክ ላይ የተመረኮዘ ነው መነሻ ሐሳቡም ሳሚ ድንጋይ ተሸክሞ ሳይመጣልኝ ነው ወደ ጨዋታችን እንገባለን። አይ አይ ወደ ቁም ነገሩ ስንመጣ ግን ይኸውላችሁ የጻፍኩት ግጥም ፉትኖት አለው። አያችሁ አንተ ደሙ እንሰራው ብለ ከነኖታ እንፒናታን ፉትልትል ፉትኖት ነው ያልኩ ምን ወደዳው አጣጫጩብኝ እኔ ተበሳጭቻለሁ ተናድጃለሁ አጥቁብኝ አጥቁ ወርዬ ነው ቆንጆ አቤ ምን መሰለሽ ከባለቤቴ ጋር ጉዳዩ ላይ ተነጋገርንበትና እሺ ውሳኔ አስተላልፋ ምንም ገንዘብ የለን አረ ና ብሬ ለዘለሳሚ እንዲሽ ብለ ይቅርታ እንዳታረግለትሽ እኔ እንደዛው ለፈጪ ነው እኔ እኮ በዘመነ መሳፍንት ጊዜ የቀረ ድንጋይ ተሸክሞ ይቅርታ ይጠይቀኛል እሺ ይሁን መስራ ቤት ይدرس እንዴት ይመጣል እኮ እግርምሽ ደግሞ እኮ ካለቃዬ ጋር የትምርት ቤቱ ዳይሬክተር ሆኜ መሾሜን እየነገረኝ እኮ ነው ድንጋውን ተሸክሞ አይመጣላችሁ አባ ዳይሬክተር ሆንክ ምን ሆናለሁ አይኖ ዘኪለር ይጫወታል ብሎ ይሄው መሳቂ ያደረገኝ እንደ ተሸነፍኩማ ቢነግርብህማ በጣም መሳቂ ነበር የምትሆነው አረ ወይ አንተ ሳሚ አረ ድንጋዩን እንኳን ቀይር ጭንቅላት ላይ ብዙ ከመቆየቱ የተነሳ ደረደ እኮ ደግሞ ትንሽነቷ ምንድነው የምታክለው ሐሳብን ታቆታረግበታል ረዱ ከዚህ በኋላ ጋሽብሬን ይቅርታ ከመጠይቅ ፍቺ ይሻለኛል ፍቺ አረ እኔ አሁንስ እዚህ ቤት ነው የሰርጋችሁ ማድክሞኛል እንደግስ ልትሉ ነው እንዴ ረጌ ማን እንዴ እኛ የፍቅር ሰዎች ነን ፍቺ ለማለት የፈለገው አባባሉን ነው እንጂ ያው ፍቅር ለማለት ፈልጎ ነው ውስጡ ፍቅር ነው ያለው ፍፍ አይደል እንዴ በቃ ለኔ እንዱ 3000 ብር የሚያበድረኝ ሰው ይጥፋ በቃ እኔም እንዱ ፍቺ ፈልጋለሁ አረ አባባሉን ነው አባባሉን ነው አባባሉን ትችያለሽ አባባሉን ቆነ ለማንኛውም አባን በስራው እንኳን ደስ አለ ብለ ኬክ እንቆርስለታለን ኬኩ በሳሚ ብትቀይርልኝስ ለምን ገንዘብ የለኝም ብለሽ ትጨነቂያለሽ? በእውኑ ፈጣሪ ላንቺ ያለውን ይሰጥሽ የለምን? ግዴለሽ ወደ ራስሽ ሳቢው አቡ ስጠኝ ይበይኝ ለምን ምን ትጠየቅ ደስ ይላል? ኧረ እባክሽ እኔ ስሰጥሽ ነው ደስ የሚለኝ ወይኔ አቡዬ በቃ እድሜ ልክህን ላትደሰት ነው አቺ ስሚ ስድብ የውሻሻኛ ነው እሺ ምን ማለት ነው አረ እንጃ እኔም ዝም ብሎ አፌ ላይ መጥቶልኝ ነው ይልስ ብላፌ እንደመጣላት ነገር እሺ ሰው ልታስቀይም ትችላለህ አንቺ ራስዎ እኔ ያልሽው አፍሽ ላይ መጥቶልሽ ነው ገንዘብ ነው አይደል የምትፈልጊው አዎ ለምን ታዲያ እንደዚህ አታረጊም እሺ አቶ ብርሃኑ እንዴት ያለች ተጫዋች ልጅ ነው ያሉት ባኩት እኔ እንጃ እኔ አላውቅም ነበር ተጫዋች መሆኗን ልጄ መሆኗን ነው ምን ሰሪው እዚህ መጣሽ እንትን የመጽሔቱ ብር እኮ ዛሬ ነው ዴድላይኑ አሉኝ ይገርማል ብሬ አባኝም የምን መጽሔት ነው የግራጁዌሽኑ ነው
እሺ መጽሔቱ ምንድነው? ዴ መጽሔቱ ማቀላል ነው። አንድ በጋውን የተነሳ ነው ፎቶ አለ። አንድ ደግሞ እዚህ ጋር ከጎኑ ደግሞ ዋሊት ሳይዝ ፎቶ አለ። ከስር ደግሞ ቆንጆ ጥቅስ እንጠቅስበታለን አለ። አሁን አንቺ ምን ጥቅስ ልትለጥፊ ያሰብሽ? እኔ እንጃ ልብሬኔማ የኪም ካርዳሽያንን ኢንስታግራም ሳገላብት ለኔ የሚሆን ጥቅስ የለም። ማለት ማለትማ እንዳለ እንግሊዘኛ ሆነብኝ ነው። ግን እንደውም ሩጬ ጨርሻለሁ ልል እያሰብኩ ነው። ጥሩ እኛም እንገላገልሽ ነበር። ለማንኛውም ማታ ቤት እናወራለን። ኧረ እቤት ከገባንማ አትሰጠኝም እንዴ? ብሬ 15 አመት የለፈውበት እኮ ነው። ለመጽሔት ጩባው አንድ ሲንግል ለቆ 60 መጽሔት ላይ አይደለም እንደሚወጣው? ያውን በነፃ። አይ ውሩ እየደከምሽ እኮ። በይ ለማንኛውም አሁን ቤት እንሂድና መላው ባይኖረኝም መላ አላጣ ኦፊሻል ኪም ካርዳሽያን ነው የሚለው? ምን ኦፊሻል? እሱ አንድ አበሻ አርቲስቶች መሰለች እንደ ኦፊሻል የምትለው? ሳሚ ይቅር ብያለሁ፣ ይቅር በለኝ። አይ ጋሽ ብሬ ሃፒ ታሪክ ተርቶ ዩ ሃፒ ታሪክ ተርቶ ዩ አባ እንኳን ደስ ያለ እንኳን ደስ ያለ። እኔ እንኳን ደስ የሚለኝ አይኖ ዘ ኪለር ብንጫወት ነው። እሺ ታነሳላችሁ? በፓትዋ 6 ቁጥር የገድ ቁጥር ናት። ስለዚህ መናወጣው ቁጥር 6 ቁጥር ነው የሚወጣው። በቃ ዳይ አንድ ነው የምታነሳው። አንድ አቡ መስረቅ የለም። ያሽ እናቱ ጨዋታው ተጀምሯል። I know the killer. ያሽ ብሬ የፈለጉትን ይዘዙኝ። 3000 ብር አምጣ። ወይኔ! ከዛ በኋላ ለሌሊት ሰጠኝ ነው ወንድ። አባ እንዲማ የለም። ከፈለክ ሌላ ነገር ዘዘው። እቺ እኔ ያክል ገንዘብማ ትዳራችንን ነው የሚያናጋው እንዴ? አሜን። ድንጋይ ከመሸከም ገላገልሁ። አረ ሳሚ አያሳስብሽ፣ ቅድም ከሱቅ የወሰድኩት አለ 700 ብር ዋያብ። ቆይ አቡ አንዴ ወርቁ፣ አንድ ጊዜ አንዴ ተውሰው። ወርቁ ይሄ ነገር ምን እንደሆነ ልታስረዳኝ ትችላለህ? በዚህ ማላስረዳችሁ አያ Life, life!